እነሆ መቆያ በመቆያችን እናቆያችሁ። የአሜሪካው የእርስበርስ ጦርነት ጦርነት ምንጊዜም መልካም ነገር አይደለም፣ ግን ጦርነት ምንጊዜም መደረጉ አይቀርም። ጦርነት አውዳሚ ነው፣ ግን የሰላም መዳረሻ ብር ነው። ጦርነቶች የሚደረጉት ሰላም ለማግኘት ነውና ጦርነትን ሁለቱም ይሳተፉበታል። አንደኛው ለክብሩ ለህልውናው ይዞታውንና ህግን ለማስከበር በጦርነት ውስጥ ይገባል። ሌላው ወሮ ለማያዝ ነጥቆ ለመብላት ጥቅሙን ለማስከበር በብሪትና በጥጋብ ይገባበታል። ጦርነት የውጭ ሀገሮች ሌላውን ለመውረር በሚያደርጉት ፍላጎት ብቻ የሚደረግ አይደለም። ስልጣንና ጥቅም ቀዳሚ ሆነው በሚገኙበት ጊዜ ባንድ ሀገርም ውስጥ የእርስበርስ ጦርነት ይከናወናል። በዓለም ታሪክ ዘንድ ታላቁ የእርስበርስ ጦርነት ምሳሌ ተደርጎ የሚመዘገበው የአሜሪካው የእርስበርስ ጦርነት ነው። የአሜሪካ የእርስበርስ ጦርነት ተብሎ የሚታወቀው የዛሬ 159 ዓመት ግድም ተካሄደ። ጦርነቱ ከ1853 እስከ 1857 ለአራት ዓመታት በቆየበት ጊዜ አሜሪካን ከሚሰቀጥጥ አረንቋ ውስጥ ከቷታል። አሜሪካ በዚያን ጊዜም ከመቶ ዓመታት በላይ በዲሞክራሲ ስርዓት የሚመሩ የፌዴራል ክልሎች መንግሥት እንዳላት ታመን ነበር። ክልሎች የተጣመሩበት የፌዴራል መንግሥቱ ምስረታ በጊዜው ዘመናዊ አስተዳደር እየተከተለ 16ኛው ፕሬዝዳንት አብርሃም ሊንከን ሥልጣን እስከያዙበት ጊዜ ድረስ ቆይቷል። ግን የክልል መንግስታቱ የተሳሰሩበት ገመድ ህገ መንግስቱና ህግ ብቻ ሳይሆን ጥቅምም ሲታከልበት ልዩነቱ ጎልቶ ወጣ። ጥቅማችን ይነካል የሚሉት የክልል መንግስታት ፈርመው ከገቡበት ህገ መንግስታዊ አስተዳደር እንወጣለን አሉ። በዚህም ጦርነት ተቀሰቀሰ። በዚያን ጊዜ የተባበሩት የአሜሪካ መንግስት ተብለው የሚታወቁት 34 የክልል መንግስታት ናቸው። 34ቱ የክልል መንግስታት ራሳቸውን በራሳቸው እያስተዳደሩ የፌዴራል መንግስቱም አባል ሆነው በሀገራዊ ጉዳዮች ወሳኝ ነበሩ። መንግስታቶቹ በራሳቸው የሚተዳደሩ በመሆናቸው ህገ መንግስቱ የሚፈቅደውን መብት ለማስከበር የሚከተሉት መንገድ የተለያየ ሆኗል። ለምሳሌ ለጦርነቱ መነሻ የሆነው የጥቁሮች አያያዝ ጉዳይ በክልሎቹ መካከል ልዩነት ፈጥሮ ቆይቷል። በመልካ ምድራቸው ደቡብ የሚባሉት የአሜሪካ ግዛቶች የባሪያ ስርዓትን የሚከተሉ ሲሆኑ ጥቁሮቹን በባርነት ይገዙና ይነዱ ነበር። ለሰፋፊ እርሻዎቻቸው ጉልበት የሆኗቸውን ጥቁሮች የሚይዟቸው በባርነት ደረጃ ነው። ባርነት በክልሎቹ ህገ መንግስት ጭምር ድጋፍ ተሰጥቶታል። ጥቁሩ ለነጩ ጌታው እንደ ሰው ሳይሆን እንደ ንብረት የሚቆጠር ነው። ሊያስረው፣ ሊገርፈው፣ ሊገድለው፣ ሊሸጠውና ሊለውጠው ይችላል። ለመውለድና ለመጋባት እንኳ የጌታቸው ፈቃድ ያስፈልጋቸዋል። ነጮቹ ባሪያ አሳዳሪዎች ባሪያን ግረፍ፣ ባሪያን ግደል የሚል አባባል አጎልብተው ተነግሮ በማያልቅ ስቃይና መከራ ሲገዙባቸው ኖረዋል። በሰሜን በኩል ባሉት ክልሎች ግን ባርነት የተከለከለ ነው። ስለዚህ የአሜሪካ መንግስት አንድነት የፈጠሩት የክልል መንግስታት በአስተዳደራቸውና በሰብአዊ መብት አያያዛቸው የተራራቁ ሆኑ። ህገ መንግስቱ ማንኛውም ዜጋ እኩል ነው የሚል አስፍሯል። ግን ደቡቦቹ ጥቁሮቹ ላይ ባላቸው አቋም በዚህ ደንብ የሚገዙ አልሆኑም። ደቡቦቹ ጥቅማቸው ህገ መንግስቱን እንዲጋፉት ገፋፋቸው። ባርነት እንዲቀር ያለው አስተሳሰብ በምክር ቤቱ እየገፋ ሲመጣ ቅሬታ ገባቸው። ፕሬዝዳንት አብርሃም ሊንከን ለፕሬዝዳንትነት ሲወዳደር ዋና ጭብጡ ያደረገው የባርነት ስርዓትን ከአሜሪካ ማስወገድ ነበር። በዚህ የተናደዱት የደቡብ ግዛቶች እንገነጠላለን፣ ጉልበት ስላለን እንዋጋለን የሚለውን ማስፈራሪያቸውን አጧጧፉት። አብርሃም ሊንከን ምርጫውን ሲያሸንፍ ደቡቦቹ ተናደዱ።
ስለዚህ ገና ስልጣኑን ሳይረከብና ሰራዊቱን ለማደራጀት ግዜ ሳይኖረው መገንጠላቸውን አወጁ። ፕሬዝዳንት ሊንከን በበኩሉ እንገነጠላለን ያሉት ግዛቶች ሐሳባቸውን እንዲለውጡ ለማባበል ብዙ ጊዜ ፈጀበት። ሐሳባቸውን ለማስለወጥ በስልጣን ማረካከቢያው ስነ ስርዓት ላይም በቀጥታም ሆነ በተዘዋዋሪ በክልሎች ስልጣን ጣልቃ ለመግባት ፍላጎት የለኝም፣ እንደዛ ለማድረግ ህጋዊ ድጋፍ የለኝም የሚል ንግግር እስከማድረግ ደርሷል። ደቡቦቹ ግን አላመኑትም ወይም አልሰሙትም። ስለዚህ ከፌደራሉ መንግስት አንድነት ተለይተናል አሉ። የባሪያ ሳዳሪ ስርዓት የሚከተሉትና ከፌደራሉ መንግስት ተገንጥለን የራሳችንን መንግስት አቋቁመናል ያሉት ግዛቶች ደቡብ ካሮላይና፣ ሚሲሲፒ፣ ፍሎሪዳ፣ ጆርጂያ፣ ቴክሳስ፣ አላባማ ሲሆኑ ጦርነቱ ከተጀመረ በኋላ ቨርጂኒያ፣ አርካንሳስ፣ ቴናሲና ሰሜን ካሮላይና ተቀላቅለዋቸዋል። እነዚህ ግዛቶች በኮንፌዴሬሽን ተስማምተው የራሳቸውን ባንዲራና መሪ መረጡ። በጦር ጀግንነቱና በአንድ ወቅት የአሜሪካ የጦር ሚኒስትር የነበረውን ጃፈርሰን ዴቪስንም ፕሬዚዳንት አድርገው ሰየሙ። የአንድነት ኃይሎች የሚባሉት ቀሪዎቹ 23 የክልል መንግስታት በፌዴራሉ መንግስት እየተመሩ ተገንጣዎቹን ለመቋቋም ወሰኑ። የአሜሪካ ህገ መንግስት የክልሎች ራስን በራስ ማስተዳደር ቢፈቅድም መገንጠልን ስለማይፈቅድ ከህብረቱ እንወጣለን የሚሉትን የፌዴራሉ መንግስቱ ዝም ሊል አይችልም። ህግ አስከብራለሁ ብሎ ጦርነቱ ተጀመረ። የባሪያ አሳዳሪነት ጥቅም ምክንያት ሆኖ አሜሪካኖች ለአራት ዓመታት እርስ በርሳቸው ተጫረሱ። ጦርነቱ በአንድነት ኃይሎች ድል አድራጊነት ቢጠናቀቅም ጉዳቱ ግን አሜሪካን በብዙ ጎንጧታል። በ19ኛው ክፍለ ዘመን አጋማሽ በአሜሪካ የባርነት ስርዓት በእጅጉ የተንሰራፋበት ጊዜ ነበር። በተለይ ደቡብ የሚባሉት የአሜሪካ ኩታ ገጠም ግዛቶች ማንኛውንም የጉልበት ሥራ የሚያካሂዱት ግለሰቦች እንደፈለጓቸው ሊሸጧቸውና ሊገዟቸው በሚችሉ ጥቁሮች ባሪያዎቻቸው ነበር። የደቡቦቹ ነጮች የእርሻ ምርታቸውን ለማሳደግ ገንዘባቸውን ከመሬት ይልቅ ባሮችን በመግዛት ያውሉ ነበር ተብሏል። በባርነት የነጮች ግለሰቦች ንብረት የሆኑት ሰዎች በግብርና በተለይ በጥጥ ምርት ላይ በቤት ሰራተኝነት በእጅ ሙያ ሰራተኝነት እንዲያገለግሉ ተመድበዋል። ከሌላው ሰው እኩል አይታዩ። የሰብአዊ መብታቸውን ቀርቶ ክፍያቸውን ለመጠየቅ አይችሉም። ሰፊ ግብርና በሚከናወንባቸው ደቡብ ተብለው በሚጠሩ ግዛቶች የምርት መሳሪያ ሆነዋል። ስለዚህ ባሮች ነፃ እንዲሆኑ የሚፈልጉ አልነበሩም። የደቡብ ግዛት ነጭ ገበሬዎች በአመት ገበያቸው ሀብታም ከሚባሉት 3/5 ያህል የሚገኙባቸው ነበሩ። ከሰሜነኞቹ ግዛቶች ጋር ሲወዳደሩ በሁለት እጥፍ የበለጠ ሀብታም ነበሩ። ይህ ማለት ከሰሜነኞቹ ግዛቶች ጋር ሲወዳደር በሁለት እጥፍ የበለጠ የሀብታም ቁጥር ነበራቸው ማለት ነው። ሰሜነኞቹ ተብለው የሚታወቁት ክልሎች ምጣኔ ሀብታቸው መሰረት ያደረገው በኢንዱስትሪ ነበር። ባርነትም በአስገዳጅ ህግ ተደግፎ በዚያ ዘመን ተግባራዊ መሆኑን የሚቃወሙ ነበሩ። በዚያን ጊዜ በደቡብ ግዛቶች ከሚኖረው 9 ሚሊዮን ህዝብ 4 ሚሊዮን የሚሆነው በባርነት የተመደበው ጥቁር ነበር። የባሪያ አሳዳሪዎች በበዙባቸው ግዛቶች በኮንግረሱም አብላጫ ድምጽ ያላቸውና ተጽዕኖ አሳዳሪ ፖለቲከኞች ስላሉበት እነርሱ የማይስማሙበት ለውጥ ሊሆን አልቻለም። በሌላ በኩል ህገ መንግስቱ ለሁሉም ዜጎች እኩል መብት እንዳላቸው ይደነግጋል። ስለዚህ ህገ መንግስቱን ለማስከበር በሚፈልገውና የራሳቸውን ጥቅም ቀዳሚ ባደረጉት የክልል ፖለቲከኞች ዘንድ ስምምነት ሊገኝ አልቻለም። የባሪያ ስርዓትን የሚደግፉት ክልሎች ባርነትን ማስቀረት ህገ መንግስቱ የሚሰጠንን መብት ለመንጠቅ የሚደረግ ሙከራ ነው ሲሉ፣ ተቃዋሚዎቻቸው ደግሞ ህገ መንግስቱ መከበር አለበት የሚል ክርክር ፈጠሩ። ይህም ወደ ጦርነት መራቸው። በጊዜው የአንድነት ኃይሎችና ተገንጣዎቹ የኮንፌዴሬት ግዛቶች በሰውና በመጣኔ ሀብት አቅማቸው የሚመጣጠኑ አልነበሩም። የአንድነት ግዛቶች 21 ሚሊዮን ህዝብ ሲኖርባቸው
ኢንዱስትሪ የተስፋፋባቸውና ከመቶ ሺህ በላይ ማምረቻዎች ነበሯቸው። ከሰባ በመቶ በላይ የሚሆነው የባቡር መንገድ በግዛታቸው ያልፍባቸዋል። በጦር መኮንኖችና በወታደሮች ቁጥርም ብልጫ ብቻ ሳይሆን የሰለጠነ መደበኛ የምድርና የባህር ኃይል ጦር አለው። በቅጡ የተዋቀረ መንግስትም ይመራዋል። በሌላ በኩል የኮንፌደሬት ግዛቶች የተባሉት የደቡብ ግዛቶች 9 ሚሊዮን ህዝብ ሲኖርባቸው ከነዚህ ውስጥ 4 ሚሊዮን የሚሆኑት በባርነት የተመደቡት ጥቁሮች ናቸው። ዋና ገቢያቸውም የእርሻ ምርት ሲሆን እነዚያኑ ምርቶች ዋጋ የሰቀሉላቸው በሰሜን ያሉት ፋብሪካዎች መስፋፋት ነበር። ስለዚህ የተራዘመ ጦርነት ቢደረግ የአንድነት ግዛቶቹ በሁሉም ረገድ ብልጫ አላቸው። ተቃዋሚዎቹና በሕገ መንግሥቱ አንታዘዝም ያሉት የደቡብ ክልሎች ጥቅማቸው ከተነካ ህልውናቸው እንደተዳከመ ስለቆጠሩት ተገንጥለው የራሳቸውን ጥቅም ለማስከበር ወሰኑ። መገንጠሉ ህጋዊ እንደማይሆን የአንድነት ኃይሎቹን የሚመራው መንግሥት ዝም ብሎ እንደማያያቸው ስለተረዱ ቀድመው የጦርነቱ ጀማሪ ለመሆን ቆረጡ። በጦርነቱ አብዛኛው ያሰለፏቸውም በባርነት የሚያሰቃዩአቸው ጥቁሮች ነበሩ። ጦርነቱ የማይቀር ሲሆን የአሜሪካ ፕሬዝዳንትነትን ስልጣን ለወራት ይዞ የቆየው አብርሃም ሊንከን 75000 የሚሆኑ ሚሊሻዎች እንዲሰበሰቡ ለሶስት ወራት ማገልግሎት እንዲሰጡ ጥሪ አቀረበ። ወደ ተገንጣይ ክልሎቹ የሚደርሱ የባህር በሮችን ባጭር ጊዜ ባደራጀው የባህር ኃይሉ ዘጋ። ግዛቶቹንም የወንበዴዎች ክልሎች የሚል ስያሜ ሰጣቸው። የተገንጣዮቹ ክልሎች በበኩላቸው 100000 ሚሊሻዎችን ለስድስት ወራት አገልግሎት እንዲሰጡ ጠሩ። ይህንንም ቁጥር ባጭር ጊዜ 400000 አድርሰውታል። ለፕሬዝዳንትነቱም ለጠቅላይ ጦር አዛዥነቱም ጀፈርሰን ዴቪስን ሰየሙ። ጀነራል ጀፈርሰን ዴቪስ በአሜሪካ ወታደራዊ አካዳሚ ገብቶ የተማረ፣ በሜክሲኮ የአሜሪካ ጦርነት ጊዜም ጀግንነቱን ያስመሰከረ፣ በፕሬዝዳንት ፍራንክሊን ፒርስ ጊዜም የጦር ሚኒስትር ሆኖ ያገለገለና ሴናተርም ሆኖ የቆየ ነው። ጀፈርሰን ዴቪስ ከአንድነቱ ላፈነገጡት ክልሎች የጦር ኃይል አዛዥ ሆኖ ሲሾም ከፕሬዝዳንት ሊንከን ጋር እያነጻጸሩ ድል ሊያደርግ እንደሚችል ተማምነውበታል። ምክንያቱም ሊንከን የሕግ አዋቂና በተወካዮች ምክር ቤት ለአንድ የምርጫ ዘመን ያገለገለ ከመሆን በስተቀር በጦር ሜዳ ውሎ አያውቅም፣ ጦርም መርቶ አያውቅም፣ እንደ ዴቪስ ሰራዊት አዝምቶ አያውቅም። ስለዚህ በጦርነቱ ዴቪስ ከሊንከን ይበልጣል ብለው አሰቡ። ነገር ግን ጦርነት በልምድ ብቻ ውጤት የሚገኝበት እንዳልሆነ ተደጋግሞ ታይቷል። ከስነ ልቦና እስከ ሞራል፣ ከአቅርቦት እስከ አመራር ብዙ ውጥንቅጥ አለበት። ፕሬዝዳንት ሊንከንም በሰፊው ሳስተሳሰቡ ጦርነት ያውቃል የሚባለውን ጠላቱን ዴቪስን ሊያሸንፍ ችሏል። ጀፈርሰን ዴቪስ በርግጥ የሚያኮራ ብቃት እንዳለው አያጠራጥርም። ክብሩን የሚጠብቅ የማያወላውል ወሳኝና ቀጥተኛ መሆኑ ተደጋግሞ ይነገርለታል። በዚያው መጠን ጦርነቱን ከኔ በላይ ማን ያውቃል የሚል ከልክ ያለፈ ትቢት የተጫጫ ነው። ግብዝ፣ የፖለቲካ ዕውቀቱ ያነሰ፣ ከስታፎቹ ጋር ሁልጊዜ የሚጋጭ፣ በቀላል ወጪ ጦርነቱን ለመምራት አቅም የማጣት ጉድለት የሚታይበት ነበር። በአንጻሩ ፕሬዝዳንት ሊንከን ከፍተኛ ዕውቀት ያለው፣ ከስታፎቹ ጋር በቀላሉ የሚግባባ፣ ምክንያታዊነትን የሚደግፍ፣ በአስቸጋሪ ጊዜም ቢሆን የከበደውን ደመና በንግግሩ ለመግፈፍ ቀልድ የሚያውቅ፣ ትጉትና በዋናው ግቡ ላይ ትኩረቱን የማይነቅል፣ ራሱን ለወታደራዊ እንቅስቃሴዎችና እቅድ ለማውጣት ያበቃ የጦር አዛዥ ሆኖ ተገኝቷል። ተቃዋሚዎቹ ደቡባዊ የክልል መንግስታት ከአንድነቱ የፌዴራል መንግስት መለየታቸውን ቢያስታውቁም ጦርነት ይጀምራሉ ተብሎ አልታሰበም። በአብርሃም ሊንከን የሚመራው የፌዴራል መንግስት ንግግሮችና ውይይቶች እንዲደረጉ ጥረቱን አላቋረጠም። ግን እንዳሰበው አልሆነለትም። ተገንጣዮቹ የክልል መንግስታት ጦርነቱን መጋቢት 24 ቀን 1853 በድንገት ሌሊት ላይ ጀመሩት። የመጀመሪያ ጥቃታቸውም በደቡብ ካሮላይና በሚገኘው ፎርት ሰመተር በሚገኘው የአሜሪካ ትልቅ ወታደራዊ ካምፕ ላይ ሆነ። ከፍተኛ የጦር መሳሪያ ክምችት የሚገኝበትና
በካምፖ የሚገኘው የፌደራሉ መንግስት ጦር ባልተዘጋጀበትና ራሱን ለመከላከል በተዘናጋበት ወቅት ካምፑን በድንገት ደርሰው በመድፍ አነጎዱት። ለርዳታ ጦር እንዳይደርስለትም ዙሪያውን ከበቡት። አሜሪካ ግዛቶች ህብረት መገንጠላቸውን አሳውቀው ሳለና ነጋጠባ ዛቻ ያሰሙ ሳለ ለጦርነት አይሰለፉብኝም ብሎ የተዘናጋው የሊንከን ሰራዊት የጠላቶቹን እንቅስቃሴዎች በመረጃ ከመከታተልም ዘንግቶ ኖሮ ባላሰበው ሰዓት ክፉኛ ተመታ። ቢሆንም የጦር ሰራዊቱ እጁን ሳይሰጥ በጥብቅ ተዋጋ። ፕሬዝዳንት ሊንከን ረዳት ጦር ለማስጠጋት ቢያንቀሳቅሱም አልደረሱላቸውም። በመድፍ ድብደባ የተጀመረው ውጊያ ያለማቋረጥ 34 ሰዓታት ወሰደ። ፕሬዝዳንት ሊንከን ጦራቸው ታክቲካዊ ማፈግፈግ እንዲያደርግ ቢያዙም አዛዡና ሰራዊቱ ግን አናፈገፍግም እጃችንንም አንሰጥም ብለው ተዋጉ። ግን ጥንቃቄ ሳያደርግ በመሆኑና የስንቅና ትጥቅ መዳረሻው በከበባው ስለተዘጋ የተገንጣዎቹ ጦርም ብልጫ ስለነበረው አዛዡ ኮሎኔል ሮበርት አንደርስ በሕይወት ከተረፉለት 85 ወታደሮቹ ጋር ተማረከ። ተገንጣዮቹ ባገኙት ድል ተመኩና የአሜሪካን ባንዲራ ወርደው የራሳቸውን ባንዲራ በካምፑ ላይ ሰቀሉ። ይህ ውጊያ ለአራት ዓመታት ለዘለቀው የእርስበርስ ጦርነት የመጀመሪያው ሆነ። ይህንን ድል ያዩት ሌሎች አራት ክልሎችም የመጀመሪያውን ጦርነት ላሸነፈው የኮንፌዴሬሽኑ ቡድን ተቀላቀሉ። ከመጀመሪያው ጦርነት በኋላ አራቱን ዓመታት በምስራቅ፣ በደቡብና በምዕራብ የአሜሪካ ግዛቶች በጠቅላላ 384 ውጊያዎች ተከናውነዋል። ከ10,000 በላይ ወታደራዊ እንቅስቃሴዎች ተደርገዋል። ከአራት ዓመታት ጦርነት በኋላ ብዙዎች በጦርነቱ ተማግደው ከሞቱና ከላተጎደሉ ከሆኑ በኋላ ከፍተኛ ንብረት ከወደመ በኋላ ተገንጣዎቹ ኮንፌዴሬት ክልሎች ተሸንፈው እጃቸውን ሰጡ። የፌዴራሉ መንግስት ጦር በአሸናፊነት በማዚያ 1857 ዓ.ም ተመረተ። ጦርነቱን ደመደመ። ጦርነቱ በይበልጥ ለመገንጠል የፈለጉትና ጦርነት ጀማሪዎቹን ክፉኛ ጎዳቸው። የነበራቸው እርሻ፣ መንገዶች፣ ፋብሪካዎች እንዳሉ ወደሙ። ከ18 እስከ 40 እድሜ ካላቸው 30% የሚሆኑት ነጮች በተራዘመው ጦርነት አለቁ። ተሸናፊዎቹ ወደ አንድነቱ ክልሎች እንደ ቀድሞ የፌዴራል መንግስትነት አባልነት ህገ መንግስቱን ተቀብለው የአንድነቱ አባል መሆናቸውን ቀጠሉ። ያን ጊዜ ግን እንደ ቀድሞ ተጽኖ አሳዳሪነታቸው ቀርቷል። እንቢታቸውን የሚያሳዩበት ሳይሆን በፌዴራሉ ህግ ቀጥ ብለው የሚተዳደሩበት ስርዓት ተዘርግቶ የህገ መንግስቱ 3 አንቀጾች ተሻሽለው ቆዩአቸው። የህገ መንግስቱ 13ኛው አንቀጽ በሁሉም የአሜሪካ ግዛቶች ባርነትን የሚፈቅድ አሰራር የሚያስቀር ማሻሻያ ተደረገበት። 14ኛው አንቀጽም ለማንኛውም ዜጋ እኩል የህግ ጥበቃ እንዲደረግለት የሚያረጋግጥ ማሻሻያ ተጨመረበት። 15ኛው አንቀጽ ጥቁሮች የመምረጥ መብት እንዲኖራቸው የሚፈቅድ ማሻሻያ ተደረገበት። እነዚህ ማሻሻዎች የኮንፌዴሬሽኑ ክልሎች የህብረቱ አባል በሆኑበት ጊዜ እንኳንስ ሊፈጸሙ ሊታሰቡ የሚችሉ አልነበሩ። ማሻሻዎቹ ተደርገው የጠበቋቸው ተሸናፊዎች ግዛቶች በፌዴራሉ መንግስት ስር እንደገና ሲዋቀሩ የተሻሻለውን ህገ መንግስት መቀበል ግዴታቸው ሆነ። ጦርነት ምንጊዜም የሚያስከትለውን ጉዳት ቀድሞ መገመት የሚችሉ ጥቂቶች ናቸው። እነ ዴቪስ ግን ሳይገምቱ ቀሩና ብዙ ነገራቸውን አጡ። የፌደራል መንግስቱም ቢሆን በጦርነቱ በብዙ ተጎድቷል። አሜሪካ በታሪኳ ሆኖ የማያውቅ የሰው ልቂት የደረሰባት ያን ጊዜ ነው። አራት ዓመታት በቆየው ጦርነት 620,000 ወታደሮች ሞተዋል። በጠቅላላ የሞተውን ከ800,000 እስከ 1 ሚሊዮን የሚያደርሱ ታሪክ ጸሐፊዎችም አሉ። በእርስበርስ ጦርነት ከውጭ ኃይል ጋር ከመዋጋት የበለጠ የሚያስቸግረው ማ ከማን ወገን ሆኖ ከልቡ እንደሚያምን ለማወቅ ማስቸገሩ ነው። በተለያዩ ግንኙነቶች በአንዱ ወገን የተሰለፈው ለተቃራኒው ልቡ እያደላ በግልጽና በስለላ እያገዘ ኃይሉን ያዳክማል። የፕሬዝዳንት ሊንከን አንዱ ችግርም ይኸው ነበር። የፌዴራሉን ሕገ መንግሥት ለማስከበርና የአንድነቱን ቡድን ያጠናክራል ብለው ጦሩን እንዲመራላቸው የመረጡት ጄኔራል ሮበርት ሊንን ነበር። ጄኔራሉ ግን
የቨርጂኒያ ተወላጅና የባሪያ አሳዳሪዎቹን ጥቅም ማስጠበቅ የሚያስቀድም ተገኘ። ስለዚህ የፕሬዝዳንቱን ጥያቄም ቢብሉ የተገንጣዎቹ የጦር አዛዥ ሆኖ ሲያዋካ ቆየ። በመጨረሻም በፌደራሉ መንግስት ጦር ተማርኳል። በእርስበርስ ጦርነት ወንድማማቾች በተለያየ ጎራ ተሰልፈው ይዋቁበታል። በአሜሪካው የእርስበርስ ጦርነት ወንድማማቾቹ ጀነራል ጂን እና ጀነራል ጆርጅ ክሪንትደን በሰሜንና በደቡብ ጦር ተሰልፈው እርስበርስ ተዋግተዋል። ይህ ደግሞ የእርስበርስ ጦርነት ክፉ መልክ ነው። በእርስበርስ ጦርነት አንዳንድ ጊዜ የሁለቱ ተዋጊዎች የጦር አዛዦች ተመሳሳይ ስምን እየያዙ እስከ ማደናገር ይደርሳሉ። በአሜሪካው የእርስበርስ ጦርነት የተገንጣዎቹ የጦር አዛዥ ስሙ ጀፈርሰን ዴቪስ ሲሆን በአንድነት የጦር ክፍሉም ጀፈርሰን ዴቪስ የተሰኘ የጦር አዛዥ ነበር። አንድ ጊዜ ወታደሮች ሳያስቡት ወደ አንድ ካምፕ ደረሱ። በጥበቃ ላይ ያሉት ወታደሮች የማን ጦር እንደሆኑ ሲጠይቋቸው ወታደሮቹ የጀፈርሰን ዴቪስ ወታደሮች ነን ስላሉ አሳለፏቸው። ወታደሮቹ እነታቸው ነበር፣ የጦር አዛዣቸው ጀነራል ዴቪስ ነው። ግን ጥበቃዎቹ እንዳሰቡት የነሱ ዴቪስ ሳይሆን የጠላታቸው የዴቪስ ወታደሮች ነበሩ። የእርስበርስ ጦርነት እንዲህ አይነት ነው። በምንም ልዩነት የሌላቸው ህዝቦች ስለሚዋጉበት መለየት አስቸጋሪ ይሆናል። የአንድነት ኃይሉ ከተለያዩ ሀገሮች ወደ አሜሪካ የገቡ ስደተኞችን አሳትፏል። ከአፍሪካ የሄዱት ጥቁር አሜሪካውያንም የባርነት ስርዓትን ለማቆየት የሚታገለውን የኮንፌዴሬሽኑን ኃይል ከአንድነት ኃይሉ ጎን ተሰልፈው ወግተውታል። በአሜሪካ የእርስ በርስ ጦርነት በሁለቱም ወገን ከፍተኛ ቁጥር የተመዘገበበት የጦር አዛዦች ሞተዋል። ለዚህም ምክንያቱ በዚያን ጊዜ የነበሩ ጦር አዛዦች ወታደሮቻቸውን ከፊት እየመሩ ያዋቁ ስለነበረ ነው። በአብዛኛው በመንፈስ ተኳሽነትም ይሳተፋሉ። ስለዚህ ለአደጋ የተጋለጡ ይሆናሉ። በአንቲታም ጦርነት ብቻ ከሁለቱም ወገን 3 ጀነራሎች ሲሞቱ 6 ቆስለዋል። ጦርነቱ የኮንፌዴሬሽኑን ክልሎች እንዳልነበሩ እስኪሆኑ መሰረተ ልማታቸው አውድሞባቸዋል። ከ20 እስከ 45 እድሜ ካላቸው 30 በመቶ የሚሆኑትም ሞተዋል። በአንድነት ኃይሎችም ከ20 እስከ 45 ዓመት ካላቸው ወንዶች 10 በመቶ የሚሆኑት በጦርነቱ ሞተዋል። የኮንፌዴሬት ኃይሎቹ የባቡር መንገድ ከጥቅም ውጭ ሆኗል። በዚያን ጊዜ በእነዚያ ክልሎች የወደመውን ልማት እንደገና ለመተካት 20 ዓመታት ፈጅቷል። በእርስበርሱ ጦርነት ከ400 እስከ 750 የሚደርሱ ሴቶች ተሳትፈዋል። ይሁንና በጦርነቱ የተሳተፉ ሴቶች ቁጥር እርግጠኛ ሆኖ መናገር ያስቸግራል ይላሉ ታሪክ ጸሐፊዎቹ። ስለምን ቢሉ በዚያን ጊዜ ሴቶች በውጊያ እንዲሳተፉ ስለማይፈቀድ በውጊያ የሚገቡት የወንዶች ልብስ እየለበሱ ስለነበረ ነው። 600 የሚሆኑ ሴቶች ልክ እንደ ወንድ ለብሰው በጦር ሜዳ መዋጋታቸው ተጽፏል። ሴቶች በአብዛኛው በሕክምና አገልግሎት ተሳትፈዋል። ቁስለኞች እንዳይማረኩ በማስገለል ላሳየችው ሙያ ሜሪ ኤድዋርድስ ወከር የክብር ሜዳሊያ ተሸልማለች። ይህ ሜዳሊያ አሜሪካ ለከፍተኛና ጀግና መሪዎቿ የምትሰጠው ሜዳሊያ ነው። ጦርነቱ እንደተጀመረ ከሁለቱም በኩል ለሚማረኩ ምርኮኞች የምርኮኞች ልውውጥ ይደረግ ነበር። በልውውጥ የተመለሱ ምርኮኞች ደሞዝ እየተከፈላቸው በራሳቸው ጦር እየተጠበቁ ከወታደራዊ ግዳጅ ነፃ ሆነው እንዲቀመጡ ሲደረግ ቆየ። ዘግይቶ ግን የባሪያ ስርዓት የሚደግፉት የኮንፌዴሬት ክልል መንግስታት ጥቁር ምርኮኞችን ለመለወጥ አንፈልግም ሲሉ ነገሩ ተቋረጠ። በዚህም ምክንያት 409,000 ከሚሆኑት የጦር ምርኮኞች 56,000 የሚሆኑት በእስር ቤት እንዲሞቱ ሆኗል። አብርሃም ሊንከን ግን ጦርነት በሚካሄድባቸው አካባቢዎች የሚገኙ ጥቁሮች ነፃ ወጥተው ባርነቱን ወደሚከለክሉ ግዛቶች እንዲሄዱ አድርጓል። ኮንግረሱ ሳያጸድቅለት ቀረ እንጂ በሄዱበት ግዛት ደመወዝ እንዲከፈላቸው ትዕዛዝ ሰጥቶ ነበር። ፕሬዝዳንት አብርሃም ሊንከን ሰራዊቱን ለጦርነት ሲያዝ የደቡቦቹን የፋይናንስ ምንጭ ለማድረግ በክልላቸው የሚገኙትን 10 ወደቦች በአጭር ጊዜ ባቋቋመው የባህር ኃይል አዘጋቸው። በዚህም በከፍተኛ መጠን ወደ ውጪ የሚልኩትን ገቢ የሚያገኙበትን የጥጥ ምርት ለመላክ ሳይቻላቸው ቀረ። ያጠራቀሙት ገንዘብ እያለቀ ሲሄድ በጦርነቱ ድርጅት ላይ ችግር ፈጠረባቸው። የፌዴራል መንግሥት የጠላቶቹን የፋይናንስ ገቢያቸውን እያዳከመ
ተዳከመ። የዲፕሎማሲ ጦርነቱንም አላቋረጠም። ተገንጣዮቹ መንግስታት የጥጥምርታቸው ለኢንዱስትሪያቸው ግብአት የሚቀበሏቸው ፈረንሳይና እንግሊዝ ውክልና እንዲሰጧቸውና የባህር በሩን መታገድ እንዲያወግዙ ጠይቀዋቸው ነበር። የፕሬዝዳንት ሊንከን የውጭ ጉዳይ ሚኒስትር ደግሞ ሁለቱን ሀገሮች በጉዳዩ ላይ በጥብቅ አነጋገራቸው። እንግሊዝና ፈረንሳይ ተገንጣዮቹን አልረዷቸውም። የጥጥምርቱን ለማግኘትም ፊታቸውን ወደ ሌላ ሀገር አዞሩ። ጦርነት በተራዘመ ቁጥር በሁለቱም ተዋጊዎች በኩል የሰው ኃይላቸው እንዳይላላ እድሜያቸው ያልደረሱ ታዳጊዎች ለውትድርና መለመለዋል። በእርስበርሱ ጦርነት 10,000 የሚሆኑ ከ18 ዓመት በታች እድሜ ያላቸው በጦርነቱ መካፈላቸው ተጽፏል። ትንሹ እድሜ ያለው ተዋጊ የ11 ዓመት ልጅ ሲሆን የትልቁ ተዋጊ እድሜ የ80 ዓመት አዛውንት ነበር። በዚህ ምክንያት የእርስበርሱ ጦርነቱን አንዳንድ ጊዜ የልጆች ጦርነት ብለው ቅጽል ስም ሰጥተውታል። ጦርነቱ በተለያዩ ስሞች ተጠርቷል። የአንድነት ጦርነት፣ የወንድማማቾች ጦርነት፣ የወንበዴዎች ጦርነት፣ የያንኪ ድንቁርና ጦርነት፣ የልጆች ጦርነት እያሉ ሰይመውታል። በጠቅላላ 25 የሚሆኑ ስያሜዎች ለጦርነቱ መግለጫ ርዕስ ሆነዋል። በጦርነት ጊዜ አንዳንድ የማይመስሉና አስደናቂ ገጠመኞች ይታያሉ። በአሜሪካው የእርስበርስ ጦርነት ጊዜ ማዶውስ የተባለ ወታደር በቪሲክስበርግ በተደረገው ጦርነት አይኑን በጥይት ተመታ። አልሞተም። ከ58 ዓመት ቆይታ በኋላ አንድ ቀን አይኑን የመታቸው ጥይት በአፉ ውስጥ ወጣች ብለው ጸሐፊዎች ባስደናቂ ታሪክነቱ መዝግበውለታል። የእርስበርስ ጦርነቱን ምክንያትና ፍጻሜ እስከዚህ ድረስ ከነገርኳችሁ ሌላ ጊዜ ደግሞ ስለ አብርሃም ሊንከን እንጨዋወታለን። አብራችሁን ስለቆያችሁ እናመሰግናለን።